ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀንከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀንከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀንከሌት ኮሜዲ ቶክ ሾው ከፍቅር አለማየሁ ጋር ጀምሯል። ሰላም እንዴት ናችሁ? የዕለቱን የተመረጡ ዜናዎች በቀል ያዋዛን ቆይታ እናደርጋለን። አብራችሁን ቆዩ። ሰሞኑን 6 የአሜሪካ ፖሊሶች ራሳቸውን ማጥፋታቸው ተገለጸ። የስራ ጫናና ፖሊሶችን በጨካኝነት የመሳላ መለካከት መጨመር እያደገ እንደሆነም ተገልጿል። ስለዚህ በዚህ ውሳኔያቸው ራሳቸው ላይ መጨከን እንደሚችሉ ለማሳየት ነው። የአሜሪካ ፖሊሶችም ፖሊስ መደረግ ይኖርባቸዋል። እና የጆርጅ ፍሎይድ ገዳይ እስካሁን በህይወት ለምንድን ነው የተቀመጠው? ቢያንስ ሞት ባይፈርዱበት እንኳን እሱ አይቀርም። በዲፕሬሽን 86 ፖሊስ ራሱን አጥፍቷል። አፍሪካ ላይ ግን የሚገረፍ ሰው ካጡ ነው ለዚህ በሽታ የሚጠቁት። እሺ የፖሊሶቹን ሲሁን የሰው ደም ከባድ ነው ብለን እንረዳቸው። ግራ የሚገባን እኮ የራፖሮቹ ነው። እነሱ ምን ሆነው ነው? ኢትዮጵያ የምስራቅ አፍሪካ የኢኮኖሚ ማህበረሰብን የመቀላቀል ፍላጎት እንዳላት ተገለጸ። ጥምረቱ በሚቀጥለው ሳምንት አመታዊ ጉባኤውን በታንዛኒያ እንደሚያካሂድ አስታውቋል። ኢኮኖሚ የሆነ ነገርን ማንኛውንም እንድትቀላቀሉ እናበረታታችኋለን። እነሱ ደግሞ ሳማት ወቅጦና ታሽቶ እንዴት ጎመን ክትፎ እንደሚሆን ሊያስተምሩ ነው። ወይስ ያለችን እኔ ዋሮ አትክልት በኢኮኖሚ ሰበብ ይዞብን ሊሄዱ ነው? ኢኮኖሚውን ሳይሆን ገንዘቡን ቢሰጡን እኛ ችግር በቂቤ ያስበላል እየተባልን ያደግን ትውልዶች ስለሆነ መላና ጣም ነበር። እሚካላችሁ ግን ያው ሰላም ማስከበሩ ብቻ ላይ እንደምትፈልጉን ማሳያ ነው። ስለዚህ ይቀላል ነው። በመብራት እንገናኛለን። በሱዳን መዲና ካርቱም አባይ ወንዝ ላይ የተገነባው ድልድይ መፍረሱ ተገለጸ። የካርቱም ውበት አንድ አካል የነበረው ይሄ ድልድይ የፈረሰው በከባድ መሳሪያ ተመቶ ነው ተብሏል። የተቃዋሚ መንግስት ሐሳቡን ቢናገር ያለ ግንባታ ፍቃድ የተገነባ በመሆኑ ቢፈርስም ምንም አይነት ኃላፊነት አንወስድም የሚል ይመስለኛል። ድሮም በአባይ ላይ አስፈቅራችሁ ነበር መገንባት የነበረበት። እንደዚህ እየፈረሰም የምንጎርበት ነገርስ? አንድ ግድብ በተደረመሰ ቁጥር የግብፅ ድንጋጤስ? ወጥረው ሲደራደሩ እኮ አትፍረዱባቸው። ሱዳን ግን በዚህ ውጊያዋ ከቀጠለች የማታፈርሰው ነገር የለም። ከ250 ዓመታት በፊት ለፈረንሳይ መርከበኞች ተጽፈው ነገር ግን በብሪታንያ የባህር ኃይል ተይዘው የቆዩ የፍቅር ደብዳቤዎች ለመጀመሪያ ጊዜ ተከፈቱ። ገና ለገና ፈረንሳይኛ የፍቅር ቋንቋ ነው ስንል የፍቅር ደብዳቤ ብላችሁ መጣችሁ። ከፍቅሩ መቃብሩ ሲቀድም እንደዚህ ነው። አሁን እንደው በዚህ ጊዜ የነበረን ፍቅር ካላደነቅን አሁን ላይ ምን አለን? ደብዳቤዎቹ በፊት ፍቅር ስለመኖሩ ማረጋገጫነት ለህዝብ እንደው ቢነበብ አይለኝ። እኛ ሀገር እኮ 250 ዓመት የቆየ ቤተክርስቲያን እንጂ እንደዚህ አይነት ነገር አይገኝም። ቅድስት ሀገር ነን ስንል በምክንያት ነውና ተረዱን። የእንግሊዝ ወታደሮች ግን የህንድ ፊልም ላይ እንዳሉ የሴት አፍቃሪ አባት ነው የሆኑት። ለተዋናይ ሮበርት ዲኒሮ 11 ዓመታት የሰራችው የቀድሞ ሰራተኛ ግራሃም በጾታ መድሎ 1.2 ሚሊዮን ዶላር እንዲከፈላት ታዘዘ። ከሀብታም መጠጋት በሁለት መንገዶች ነው የሚሰራው። አንድ፣ በቀረቤታችሁ ምክንያት ገንዘብ ይሰጣችኋል። አልሰጥ ካለ ደግሞ ተገዶ በእንደዚህ አይነት ምክንያቶች እንዲሰጣችሁ ታደርጉታላችሁ። የሆሊውድ አክተሮች ያላወጡትን አስራት እነዚህ ሰራተኞቻቸው ናቸው የሚያወጡላቸው። በ1.2 ሚሊዮን የማይተካ የሰብአዊ ጥቃት ቢሆንም ለሚያስተዛዝነን እንግዳ ግን ቆሎና ሚሪንዳ እየተጎነጩ ጥቃት አድራጊውን እስኪበቃው የመርገም አቅም እንዲኖራቸው ያደርጋል። ሮበርት ዲኒሮ ግን ያው አጠፋ። ከእሷ ጋር የተከራከረበትን አንድ ፊልም ቢሰራበት የፈለገችውን ገንዘብ ከፍሎ ትርፍ ማግኘትም ይችል ነበረ። በኢትዮጵያ በኮንስትራክሽን ኢንዱስትሪ ዘርፍ ውስጥ ላሉ ባለሙያዎች የብቃት ምዘና እንደሚጀመር ተገለጸ። በዘርፉ ብቃት ሳይኖራቸው አቅማቸው ሳይረጋገጥና ማረጋገጫ ሳያገኙ እራሳቸውን መሐንዲስ እያሉ የሚጠሩ ግለሰቦችን ለመለየት ያስችላል መባሉን የከተማና መሰረተ ልማት ሚኒስቴር አስታውቋል። ሆ በጣም አስፈላጊ ነው። በእርግጥ እንደውም ማትሪክ ፈተና እስከሚደርስ ድረስ ለእኛም ዜና ይሆነናል ውጤታቸው። አሁን ላይ ኮንስትራክሽን ዘርፍ ላይ ስራው ሳይሆን እንግዲህ ፈተና ነው ያለው። አሁን ብዙ ኢንጂነሮች መመረቃቸውን ረስተውት በተለያዩ ፊልዶች ላይ እየሰሩ ስለሚሆን ከዩኒቨርሲቲ ዳታ ተሰብስቦ ያው ኢንጂነር እገሌ ወደ ተመረክበት የስራ ዘርፍ ተመለስ ሊባል መሆኑ ነው እንግዲህ።
የሚሰምጡ ህንጻዎች እንደሚቀንሱልን ባለሙሉ ተስፋ ነን። እና ለግድ መጀመሪያ ግን ቻይናዎቹን ፈትኗቸው። ቻይና ስለሆኑ ብቻ የሚችሉ የሚመስላችሁ አትሳሳቱ፣ የማይችሉም አሉ። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ እናደርጋለን። ኡጋንዳ የሚመሩትን ወታደር ትተው የሸሹ ወታደራዊ አዛዦችን አባረረች። አዛዦቹ በሶማሊያ ሰላም ማስከበር ተልእኮ ላይ ያሉ በአልሸባብ ሲጠቁ ከመከላከል ይልቅ ራሳቸውን ለማዳን መሸሻቸው ነው የተገለጸው። ይሄ አለማንገራገር ቅጣቱ መሆን ያለበት ወታደሮቹን አዛዦች፣ አዛዦቹን ደግሞ ወታደሮች በማድረግ ማዕረግ መቀያየር ነው። እነዚህ ኮዝም ቢባሉ ቀጣዩ ደረጃቸው የሀገርን ሚስጥር በመጽሐፍ መልክ ማሳተም ነው። ፈሪ ለእናቱ ጦርነት ላይ አይሰራም ነው። እነዚህ ሰዎች አይደለም መባረር፣ ምንም ቢያደርጉ ያንሳቸዋል። እንደ ሀገር ከሆነ ኡጋንዳን ፈሪ ያደረጓት። እንደዛ ካልሆነ ግን ጉዳያቸውን በዲፕሎማሲያዊ መንገድ ከሚያካሂዱ ሀገራት መሀል ኡጋንዳ ልትካተት ነው። እንኳን የከዳ ተገኝቶ ያለ ፍቃድ የውሃ ኮዳውን ከፍቶ ውሃ የጠጣ እንደ ካዲ ከሚቆጠርበት አህጉር ይሄ ምህረት ነው። ወይ ደግሞ ለምን በመሸሽ የሀገሪቱን የክብር ኒሻን አትሸልሟቸውም? ህሊናቸውን ለመንካት። በቃ እኛ ሀገር ብቻ ነው በድፍረት መሳሪያና ቡና መጠጣት እርካሽ ነገር የሆነው። ምስራቅ አፍሪካዊቷ ሀገር ኡጋንዳ በአፍሪካ ህብረት ሰላም የማስከበር ተልእኮ ስር ለሶማሊያ ወታደሮች ካዋጡና ከላኩ ሀገራት መካከል አንዷ ናት። እንግዲህ ይህንን ስሟን ነው አዛዦቿን በመሸሽ ያጠፉት። በደቡባዊ ሶማሊያ በሚገኘው ቡሎ ማሬር ካምፕ የሰፈረው የኡጋንዳ ጦር ኮሎኔል ዲኦክ አኪኪ እና ሜጀር ጀነራል ጆና ሎካ ይመራ እንደነበር ተገልጿል። ይህንን የኡጋንዳ ጦር ይመሩ የነበሩት ሁለቱ አዛዦች የሚመሩት ጦር በአልሸባብ እየተጠቃ እያለ ጥቃቱን ማስቆም እያለባቸው ራሳቸውን ለማዳን እንደሸሹም ተገልጿል። እንግዲህ ሰው አይደሉ እንዴ? የኡጋንዳን ወታደራዊ ፍርድ ቤትም ሁለቱ ወታደራዊ አመራሮች ከውትድርና እንዲታገዱና ከሙያቸው እንዲባረሩ ሲል ውሳኔ ማሳለፉን ቢቢሲ ዘግቧል። ይህ እኮ ግልጽ ነው። ኡጋንዳ ባታባረራቸው ራሱ ወታደሮቹ ራሱ ወደ ስራቸው አይመለሱም። ያው መቼም ከተመለሱ ብልግና ነው ብዬ እኮ ነው። ቆይ ግን የወታደር አዛዦች ቦታውን ያገኙት በዘመድ ነው እንዴ? አሁን ኡጋንዳ እነሱን ይዛ ነው ከጠላት ጋር የምትዋጋው? በእነዚህ እኮ አይደለም ከጠላት ጋር ከድህነት ጋር ራሱ መዋጋት እኮ በጣም ከባድ ነው ወገን። ያም ሆነ ይህ ግን የኡጋንዳ ወታደራዊ ፍርድ ቤትም ሁለቱ ወታደራዊ አመራሮች ከውትድርና እንዲታገዱና ከሙያቸው እንዲባረሩ ሲል ውሳኔ ማስተላለፉን ቢቢሲ ዘግቧል። ይተግበር። የውጭ ሀገር ዜግነት ያላቸው ሶስት ግለሰቦች ሙሉ ግቢ የመኖሪያ ቤት በመከራየት ሀሰተኛ ብርና የውጭ ሀገር ገንዘቦችን በማተም እንደሚያሰራጩና የከበረ ማዕድናትን በህገወጥ መንገድ እንደሚያዘዋውሩ የአዲስ አበባ ፖሊስ ባደረገው ክትትልና ባሰባሰበው ማስረጃ ካረጋገጠ በኋላ ፖሊስ ባስተላለፈው መልእክት የቤት አከራዮች የተከራዮቻቸውን ማንነትና የሚሰሩትን ስራ በደንብ ማረጋገጥ አለባቸው ብሏል። የትም ፍጩው ዱቄቱን አምጪው አይነት አከራይና ተከራይ አይነት ግንኙነት ሲኖር ካሁን በኋላ እንደዚህ አይነት ነገር አይሰራም ማለት ነው። በፊት አከራይ ይህንን የሚያጣራው ፊልድ ሲሄድ ከሰልና ሸንኮራ እንዲያመጣለት ምናምን በሚል ነበረ። አንዳንድ አከራይ አይደለም እንደዚህ አይነት ነገር ተብሎ ሳይባል ራሱ እኮ ቤቱን የምርመራ ቀጠና እያስመሰለው ነው። አንዳንድ አከራይ ደግሞ አለ የሚያጣራው መክፈል ይችላል ወይ የሚለውን ነው እንጂ ወንጀለኛ ነው አይደለም አይልም። እስካሁን አንድ ወንጀልን እንኳን ሜጀር ብታደርጉ ምን አለበት? ከሀሰተኛ ገንዘቡም ከከበረ ማዕድኑ ከሁሉም አይቅርብኝ አላችሁ እኮ። ይህንን ሁሉ አንድ በተከራያችሁበት ቤት ውስጥ ስትሰሩ ቆይታችኋል። ከዚያም እኔ ከቤቴ ነው የምሰራው ስትሉ እኮ ተሳስተን ታድላችሁ እንላችኋለን። ህጋዊ አሰራርን ተከትሎ በተደረገ ብርበራም ተጠርጣሪዎቹ ሀሰተኛ ገንዘቦችን ለማዘጋጀት የሚገለገሉባቸውን መሳሪያዎች፣ ልዩ ልዩ ኬሚካሎችን፣ እንዲሁም በሀሰተኛ መንገድ የታተሙ ገንዘቦችን፣ ሌሎችም በገንዘብ ልክ ተቆራርጦ የተዘጋጁ ወረቀቶችን ጨምሮ የዘንዶ ቆዳዎችን በኤግዚቢትነት መያዙን የአዲስ አበባ ፖሊስ አስታውቋል። ይህ ሁሉ የተገኘው እንግዲህ ይህኔ ነጋዴ ነኝ ብሎ ቤቱን የተከራየ ግለሰብ ላይ ነው። ምናልባትም የውጭ ዜግነታቸውን ተመልክተው የዋህ እኮ ናቸው የሰው ሀገር ሰዎች። ሰው ሀገር መጥተው እንግዲህ ምን ያውቃሉ ብለን አልፈናቸውም ይሆናል። የዋዎቹ ግን እኛ ነን። አረ እንደውም እቃ ሲፈልጉ ራሱ ይህን ያግዘናቸውም ይሆናል። ግን በትክክል መኒ መኒ መባል ያለበት ነጭ ቢኖር ይሄ ሰውዬ ነው። የሚሰጧቸውን መኒ ግን ያው ሀሰተኛ መኒ መሆኑን መረዳት አለባቸው። ስለዚህ አከራዮች ቀለም ስታዩ አትደናበሩ። በሀቀኝነት ሁሉንም ቀለም ሳትለዩ ተከራያችሁን አጣርታችሁ አከራዩ እንላለን።
እስራኤል በጋዛ በየቀኑ ለአራት ሰዓታት ውጊያ ለማቆም መስማማቷን አሜሪካ አስታወቀች። የእስራኤል ጦር የውጊያ ማቆም ስምምነቱ ለሰብአዊ ድጋፍ የተደረገ እንጂ ተኩስ አቁም አይደለም ብሏል። ከ24 ሰዓቷ እንግዲህ አራቷን ሰዓት ውጊያ ለማቆም ተስማማች። ይሄ እኮ ታዲያ ለወታደሮቿ እረፍት ለመስጠት እንጂ ለማንም ማስባ እንዳልሆነ እናውቃለን። ማት አስተማሪ እንኳን ለተማሪዎቹ ከዚህ የተሻለ እረፍት ሰዓት ይሰጣቸዋል። እንዴት አዘነች ባካችሁ! በአራት ሰዓት ውስጥ ህዝቡ ናፕ እንዲያደርግ ነው? በዚህ ጭንቀት ውስጥ አይደለም ሩጫ የማይችል ኃይሌ ራሱ በአራት ሰዓት ውስጥ ሮጦ ስለማምለጡ ጠራጠራል። ለፍልስጤማውያን እና ለእስራኤላውያን ወታደሮች በቀን ውስጥ 24 ሰዓት ሳይሆን ያላቸው 4 ሰዓት ብቻ ነው። ስለዚህ አንድ ቀን 24 ሰዓት ነው የሚለውን 4 ሰዓት ነው ሊሉ ስለሚችሉ ሳይንቲስቶች እስቲ ጥናቱን በደንብ ይውልን። የጋዛ ማህበረሰብ ላይ ሚሳኤል እና ቦምብ ሳይዘንብበት የሚያሳለፉት 4 ሰዓታት በቀን ውስጥ አላቸው ማለት ነው። ከዛ በተረፈ ግን ህይወታቸው ሙሉ በሙሉ አደጋ ላይ ነው። ቦምበኞች በቀን ለመታጠቢያ ቤት ምግብ መመገቢያ ጊዜ መፍቀዳቸውም አንድ ነገር እኮ ነው። በጦርነት መሀል እንግዲህ እንደዚህ አይነት ውሳኔ የወሰኑት የሚሳኤል ክምችታቸው ተመናምኖ እንደማይሆን ግን ተስፋ አደርጋለሁ። አሁን ራሴን ጋዛ ውስጥ አድርጌ እያሰብኩት ነው ያለሁት። ከተሰጠው 4 ሰዓታት ውስጥ 3:50 የሚሆነውን ተጠቅሜ እስራኤል ጥቃት ብትጀምር 10 ደቂቃ ነበረኝ ብዬ የት ነው የምከሰው? በፋራ ይታይልኝ። ለጆሮ የሚጎረብጥ ግን ደግሞ መሬት ላይ ሲወርድ ብዛም ትርጉም ከሌላቸው ስምምነት ውስጥ ደምሬዋለሁ። ኤርትራ ከዓለም ዋንጫ ማጣሪያ ውድድር ራሷን አገለለች። ኤርትራ ለምን ከውድድሩ እንደወጣች ምክንያቱም ግልጽ አላደረገችም። አሁን ለኤርትራ አለመሳተፍ እንደው ምን ምክንያት አስፈላጊ ነው? ቢወዳደሩም መውደቃቸውን አይቀርም። እኛም እኮ መውደቃችን እኮ አይቀርም። ግን የእኛ ልዩነቱ እኛ ተስፋ አንቆርጥም። አለማለፍህን ስታውቅና ቆንጆ ፌዴሬሽን ሲኖርህ የምትወስነው ውሳኔ ነው። ቢያንስ ግን ለተጫዋቾቹ ከሀገር ለመጥፋት እኮ ቆንጆ ምክንያት የሆናቸው ነበር። እሱ ነው የሚያሳዝነው። ለማንኛውም ግን አለም ራሱ በዚህ አያያዟ የዓለም ዋንጫ ሳይሆን የዓለም ጦርነት ነው ለማዘጋጀት ደፋ ቀና እያለች አለችው። እንግዲህ የሀገሪቱ መሪ ፓርታይም የስፖርት ፌዴሬሽን ሲሆን እንደዚህ አይነት ውሳኔዎች መሰማታቸው አይቀርም። ኤርትራ ይህንን ያደረገችው የዓለም ዋንጫ ለመጫወት ብቁ ነኝ፣ ግምገማና ማጣሪያ አያስፈልገኝም ብላ ይሆን እንዴ? ወይ ደግሞ በማሸነፏ በጣም ተማምና ህዝቡ በኳስ ፍቅር ተለክፎ እንዳይቀር አስባ ይሆን? የሚታወቅ ነገር የለም። አንድ ግልጽ የሆነ ነገር ግን ህዝቡ ኳስ ፍቅር ኖረውም አልኖረውም መጠለዝና ቶሮሮ መቅለብ የሚፈቀድለት ቦምብ ብቻ መሆኑ ነው። በእርግጥ እንደ አብዛኛው የአፍሪካ ሀገራት ማሟያ ሆኖ ሄዶ ተወዳድሮ የህዝብ ልብን ሰብሮ ከመመለስ አለመሄድ ይሻላል። ስፖርት ፍቅርን ይጨምራል። በታሪክም ባላንጣዎችን ሲያስተቃቅፍና አይን ለአፈር የተባባሉ ጦረኞችን ሲያስታርቅ አይተናል። እነዚህ ነገሮች ደግሞ ከኤርትራ የውጭ ጉዳይ ፖሊስ ጋር የሚጣጣሙ አይመስልኝም። በተሳሳተ መንገድ አትውሰዱብኝ። ምን ማለት ፈልግ ይመስላችሁ? ህዝቡ ፍቅር የሚያውቅ ህዝብ ነው። ገብቷችኋል አይደለ? ግን ምንድን ነው አይጠፋችሁም። ከዚህ በመቀጠል የአዘቦት በዓላት የተሰኘውን ሴግመንት የምናይበት ሰዓት ነው። የዩቲዩብ ቻናላችንን ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ከጄሪ ጋር መልካም ቆይታ። ነገ ህዳር 3 ወይም ኖቨምበር 13 ታስበው ከሚውሉ የአዘቦት በዓላት ውስጥ አንዱ የሆነው ናሽናል ሲት ቤልት ዴይ ወይም ብሔራዊ ነፍስን አድን ቀበቶ ልንለው እንችላለን። እንግዲህ የዚህን ቀን ጠቃሚነት ማስረዳት በራሱ በሚሊዮን የሚቆጠር መንጃ ፍቃድ ያወጣን ህዝብ መናቅ ቢሆንም ያው ቀኑ ማስመልከት ግን የሆነ ነገር እንላለን። በቀላሉ ስለ ቀበቶ ጥቅም ለማውራት ከኛ በተሻለ ጥንቃቄ የምታደርገው አሜሪካ ውስጥ በየአመቱ ከ46,000 ሰዎች በላይ በመኪና አደጋ ይሞታሉ እና በግምት 4.4 ሚሊዮን ሰዎች የህክምና ክትትል የሚያስፈልጋቸው ጉዳቶች ይደርሱባቸዋል። ቀጥተኛ የህክምና ወጪው ሲደመር ደግሞ ከ$300 ሚሊዮን በላይ ነው። የደህንነት ቀበቶችን መጠቀም ህይወትን ለማዳን እና ከባድ የአካል ጉዳቶችን አደጋ ለመቀነስ እንደሚረዳ ደግሞ ግልጽ ነው። ስለዚህ ተሳፋሪም ሆነ ሹፌር ሁላችንም ልንለማመደው የምንችለው ቀላል ተግባር መሆን አለበት። ያው በእርግጥ አዲስ አበባ ውስጥ ጋቢና የሚቀመጡ ሰዎች ታክሲ ውስጥም ቢሆን ቀበቶ የማድረግ ግዴታ አለባቸው። ግን እስኪ ቆይ ስለ ህጉ እንተወው እና ስለ ቀበቶ እናውራ። እስኪ ቆይ አሁን ማን ይሙት ያ ቀበቶ አይደለም ከአደጋ ሰውን ሊከላከል ቀርቶ አንድ ሰው በኃይል ቢያስነጥስ ራሱ ይመልሰዋል? ኧረ ተው፣ መጫወቻ አደረጋችሁ እንጂ እኛ እኮ ድሃ እንጂ መጫወቻ አይደለንም። እሺ ቆይ እሱም ይቅር፣ ታክሲ ውስጥ ዳር የሚቀመጠውና ሹፌሩ ቀበቶ ያደርጋሉ።
مال ያለው ሰው ግን ባያረግም ችግር የለውም ግዴታ አይደለም ቆይ ይሄ ምን ማለት ነው مال ያለው ሰው ኢትዮጵያዊ አይደለም ወይስ አይፈልግም ብቻ ይሁን ዋናው ሐሳቡም ቢሆን መኖሩ ጥሩ ነው ግን ጥንቃቄም ለራስ ነው ስለዚህ ቀበቶ ይማረግም ባል ከነገ ጀምሮ እንተግብረው ለማለት ወዳለው ዛሬ ማታም ጀምሩ በነገራችን ላይ የመጀመሪያው ቀበቶ ታፋንና አንገትን ነበር አስሮ የሚይዘው እንኳን ተውት በራስ መኪና ሃንግ መያዝ ይመስለኛል ቀስ በቀስ ደሞ በ1950 የደህንነት ቀበቶችን እንደ ደህንነት አማራጭ ለማቅረብ በአሜሪካ ውስጥ የመጀመሪያው ተሽከርካሪ ናሽ ራምብል ነበር በ1950 የደህንነት ቀበቶች ገና አዲስ ነገር በነበሩበት ጊዜ ህይወትን ለማዳንና ጉዳቶችን ለመቀነስ እንደረዱ የሚያሳዩ መረጃዎች እየጨመሩ ቢሄዱም ታቺዎች አሁንም መጠቀማቸውን በመቃወም ውጤታማ እንዳልሆኑ በመግለጽ መኪኖቻቸው በእሳት ከተቃጠሉ ወይም በውሃ ውስጥ ከተዘፈቁ በኋላ ተሳፋሪዎችን ለአደጋ ይጥላሉ በማለት ይቃወሙ ነበር ከዛም እንደ አውሮፓውያን አቆጣጠር በ1958 ሰዓብ የመቀመጫ ቀበቶችን እንደ መደበኛ አሰራራቸው ለመቅጠም የመጀመሪያው የተሽከርካሪ አምራች ሆነ ውድ ተመልካቾቻችን አሁን ደግሞ የኢንተርቪው ሴግመንታችን ላይ ደርሰናል። የእስራኤል መንግስት በየቀኑ ለ4 ሰዓት ተኩስ እንደምታቆም ተናግራለች። ይሄንንም በማስመልከት አንድ እንግዳ ጋብዘንላችኋል። ብዙ የጦርነት ልምድ ያለው እንግዳ ማለት ረስተሻል። አይ ረስቼው አይደለም። በዚህ ጊዜ ሁሉም ሰው የጦርነት ልምድ አለው ብዬ ነው። የኔ ልምድ ግን ይለያል። ለምሳሌ በምን ይለያል? እኔ ጦርነትን የማየው ከላይ ከላይ ሳይሆን out of the box በሆነ መንገድ ነው። አልገባኝም ጦርነት በባህሪው ወንዝ ነው ሲመጣ አንዴ ነው ያገኘው ነገር ጥረቅረቅ አርጎ የሚሄደው እሱ ሁሉ የሚያቀል ሰሚ እስራኤል ባሁን ሰዓት ለ4 ሰዓት ተኩስ ማቆሟ ምንን ያሳያል የሰው ልጅ ሲናደድ ምን እንደሚያደርግ እንደማያውቅ ያሳያል ማለት ይሄ የሰላም ንግግር ለመጀመር መንገድ አይከፍት አይ አይመስለኝም እኔ እንዳለኝ ዕቀት የማስበው ይሄንን 4 ሰዓት የሁለቱም ወታደሮች መጠቀም እንዳለባቸው ነው የሚሰማኝ እንዴ ለምሳሌ ከጦርነቱ በፊት የጀመሩት ነገሮች መጨረስ ሊኖርባቸው ይችላል። በ4 ሰዓት ውስጥ ነው የሚጨርሱት? ብልህ ሆነ ብዙ ነው። ለምሳሌ ፕሮፖዝ ሊያደርግ ያሰበ ይኖራል። የሚወዳት ልጅ ልንገራት አልንገራት እያለ የሚያስብ ይኖራል። ቤቲንግ ልቁረጥ አልቁረጥ እያለ የሚያስብ ይኖራል። ስለዚህ 4 ሰዓትም በደንብ መጠቀም አለበት። በቃ ስለ ነገ ምንም እርግጠኛ መሆን አይቻልም። ዛሬም መኖር ይሻላል ብዬ ነው። እስራኤል ግን ከስምምነቱ የደረሰችው ሰዎች ከጦርነት ቀጠና እንዲወጡና ሰብአዊ ድጋፍ እንዲደርሳቸው መንገድ ለመክፈት ነው። ይሄ እኮ ልጅ ይያለን የማርያም መንገድ እንደምንለው እኮ ነው። አይ እስራኤል፣ ስለዚህ ውጊያው ላይ ያሉት ሰዎች 4 ሰዓታቸው መጠቀም አለባቸው። እሺ፣ አሁን ዓለም ወደ 3ኛው የዓለም ጦርነት እያመራች ነው ብለው ያስባሉ? አይ አይመስለኝም። አሁን ቆይ ምን ትውልድ አለና ነው ዓለም ወደ ጦርነት የምትሄደው? አይበለውና እኮ የ3ኛው ዓለም ጦርነት ቢጀመር ራሱ ወዲያው ቤቲንግ ቤቶች ጦርነቱ ማወራረድ ይጀምራሉ። አሃ እንዳንተ ሐሳብ ልብ ያለው ሀገር የለም ማለት ነው? አዎ ወጣቱ ይዘምታል ብለሽ ተጠብቂ። ለቱርክ ደብል ቻንስ ሰጥቻታለሁ። እንዴት ነው ጦርነቱ የሚከብዳት ይመስላል ይያል የሚጠይቅ ወጣት ነው የሚታየው። እሺ ለወጣቱ ስለ ጦርነት ምን ማስተላለፍ ይፈልጋሉ? ደፈር ብሎ የሚመድብ ካለ ዩክሬንን ብዬ ለማስያዝ ዝግጁ ነኝ። ሩሲያ ተሸንፍም ልቲ ነው? ነይ ናዚስ ነይ። ተመልካቾቻችን የነበረን ቆይታ እዚህ ላይ በያበቃ የተሻለ ይመስለኛል። አይመስላችሁ? እናመሰግናለን። በነገራችን ላይ በጣም አሪፍ ቤት ነው ያለሽ። ወድጃለሁ። እንደዚህ ብላችሁ ገብታችሁ ነው ቤቱን ጦር ሜዳ የምታስመስሉት? አይ አሳስብሽ እንዴ? እኔ እንኳን ጽዳት ወዳለሁ። ባትወድስ? እኔ እንደውንኩኝ ሂሳብ አልቀንስ። በእርግጥ ትንሽ ሂሳቡ የተጋነነ ቢሆንም ቤቱን ስለወደድኩት ይሁን። በዛ ላይ ቤቱ ከነቃው መሆኑ ብዙ ድካም ያቀልልኛል። ምን ነው? በጣም ፈጠን ፈጠናልክ። ቤቱ ልትወርሰው ነው እንዴ? አረም ቦጣኝ ነህት። እንደው ነገሩ ነው እንጂ ምልሽ እኮ ምንድነው? ዜና ታዳምጥ መሰለኝ። ዜና ደሞ ምን ተባለ? ተከራዮች ያከራዮቻቸው ማንነት እና ስራቸውን በደንብ ማወቅ አለባቸው ተብሏል። ያው የተሰጠን ኃላፊነት በጣም ከባድ ቢሆንም ይሁን እንችለዋለን።
ደሞ እንደዛ ተባለ አይ እኔ እንኳን የግል ስራ ነው የምሰራው ማለቴ እንደዚህ ቃዎችን ያስመጡ ምናም መሸጥ እንደዚህ ስራ ነው የምሰራው አሃ ኮትሮ ባንድ ነው የምሰራው ማለት ነው አረ አይደለም እኔ ቀረጥ እየከፈልኩ ነው የምሰራው ይሁን እስኪ ሱን ቀስ ብለን እናያለን ለማንኛውም ቤቱን ከወደድከው መግባት ይችላል እሺ ደስ ይለኛል እና ቀብድ መክፈል ልርብኝ አንድ ላይ ተሰጠኛል እሺ አንቺ ነሽ እንዴ? እኔ ደሞ ሌላ ሰው መስሎኝ ትንሽ ደነገጥኩ። ደነገጥክ? ግቢ። የሆነ የምሰራው ስራማ አለ። ምን እሰራለሁ? አጋጣሚ ቁርስ ልበላ ስል ነው የመጣሽው። ቁጭ በይ እንብላ። ብዬ ብዬ ደግሞ አንተ አቦካው ልብለ ገፍቱ ምን ነው እኔ ችግር አለ እንዴ? ድንገተኛ ፍተሻ ያደረኩኝ ነው። ፖሊስ የሰጠኝ መብት ማመጥቀም አለብኝ። አዎ ፍተሻ ያረክሽ መሆን ነው። ምግቡ ምንድነው? እንዴ እንቁላል ነው አያይሽ? ራስሽ ቤት ነው ያው ጧጣው ነው እኮ ለማንኛውም እየተፈታተልኩ ነው ቀን ከሌስ ፕሮግራም ይሄን ይመስል ነበር አብረናችሁ የነበርነው ፍቅርና ጄሪ ነን መልካም ጊዜ ይሁንላችሁ